እንዲህ ያለ ወደ ላይ ፍላሽ ታረግበታለህ። በኋላ በክብ ብድግ ሲል ልጆች ወደኋላ ወደኋላ በቃ ይጨሳል አለበለዚያ። በቃ በቃ አለበለዚያ ጭስ ይሆናል ጭስ ይሆናል። በቃ ኖ በቃ ታርግበት አለበዛ ይጨሳል። ኖ በቃ ይጨሳል። በቃ ይሄ አለበለዚያ ይጨሳል። አ ኖ ይጨሳል አለበለዚያ ቆንጆ ነው። በቃ ኦኬ ኤርሚዬ ምን ሆነ? እንደገና ባለፈው የሰራ ነው። አይሰ ቆይ የትም አይሄድም። በቃ እንዳጨስ ነው። ገና እኮ ነው አለደ የመሀሉ እርሚ ይህን ውሃ ወደኋላ ትወስዱታላችሁ? በእናታችሁ ኖ። ያን እዛ ጋ እያፈሰሰ ነው። ይኸውልህ ያቺ እያፈሰሰች ነው። ወደኋላ ውሰደው። ልጆች ዞር በሉ። ኖ ኖ አታጥፋው። ኤርሚ ዝጋው። ከዛ
Make it pretty good. Oh, what's that, Jim? What's that, Jim? Busaji. Zagam Santa Catalla. Where is this?
Where'd they get this?